ጤና ይስጥልን ተመልካቾቻችን 7 ሰዓት ሆኗል ይህ የኢትዮጵያ ቴሌቪዥን ነው 7 ሰዓት ሆኖ ኢቲቪ 4 ማዘን ተጀምሯል በቅድሚያም አበይት ጉዳዮችን አስቀድማለሁ ባለፉት 6 ወራት ለ6013 ዜጎች ነጻ የህግ አገልግሎት መስጠቱን ፍትህ ሚኒስቴር አስታወቀ የህዝብ ተወካዮች ምክር ቤት የፍትህ ሚኒስቴርን የ2016 በጀት ዓመት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም ሪፖርትን ገምግሟል። ኢትዮጵያ ህገወጥ የጦር መሳሪያ ዝውውር ወንጀልን ለመክታት ቁርጠኛ መሆኗን የፌዴራል ፖሊስ አስታወቀ። የአርብቶ አደሮችን ሁለንተናዊ ተጠቃሚነት ለማሳደግ በትኩረት እንደሚሰራ ተገለጸ። ከውጭ የአውሮፓ ህብረት በቀይ ባህር አዲስ ወታደራዊ እርምጃ እንደሚወስድ ይፋ አደረገ። ተመልካቾቻችን አበይት ጉዳዮችን አስቀድመን ኢቲቪ 4 ማዘን ወደ እናንተ የሚደርስ ይሆናል። ከዛ ባለፈ በተለያዩ ጉዳዮች ላይ ደግሞ እዚህ ጋር የምትመለከቷቸው ባልደረቦቻችን በቀጥታ መስመር ገብተው መረጃዎችን የሚሰጡን ይሆናል። ሙሉ ግርማይ እንግዲህ በተለይም ደግሞ ኢትዮጵያ ህገወጥ የጦር መሳሪያ ዝውውርን ለመክታት ቁርጠኛ መሆኗን መግለጿን በሚመለከት መረጃ የሚያደርሰን ይሆናል። ተስፋዬ ጫኔ ደግሞ የፍትህ ሚኒስቴርን የ2016 የግማሽ ዓመት እቅድ አፈጻጸምን በተመለከተ መረጃዎችን የሚያደርሰን ይሆናል። ከነሱ ጋር ቆይታ እናደርጋለን። ከዛ ባለፈ ደግሞ አሚር ጌቱም በቀጥታ መስመራችን ላይ ተገኝቶ መረጃዎችን የሚያደርሰን ይሆናል። ከዛ አስቀድመን ግን አጫጭር መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ከጊፍት ሪል ስቴት ጋር በመተባበር በዝቅተኛ የኑሮ ደረጃ ለሚገኙ ነዋሪዎች ያስገነባውን የመኖሪያ ህንፃ አስረከበ። የአዲስ አበባ ከተማ አስተዳደር ቤቶቹን ያስረከበው ለ30 አቅመ ደካሞች የሀገር ባለውለታዎችና አካል ጉዳተኞች ያስገነባቸውን የመኖሪያ ቤቶች ነው። የመኖሪያ ቤት ቁልፎችን ለነዋሪዎች ያስረከቡት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ ከተማ አስተዳደሩ ከግል አልሚዎች ጋር በመተባበር የነዋሪዎችን የመኖሪያ ቤት ጥያቄ ለመመለስ እየሰራ መሆኑን አንስተው ከለውጡ ወዲህም 35,000 ያህል ቤቶችን ለነዋሪዎች በማስረከብ ከተማ አስተዳደሩ በሰው ተኮር ፕሮጀክቶች ነዋሪዎችን ተጠቃሚ እያደረገ ስለመሆኑም አስታውቀዋል። ህንፃውን ያስገነባው ጊፍት ሪል ስቴት በበኩሉ የአቶ ገብረ ኢየሱስ ኢጋታ የሪል ስቴት ባለቤትና ስራ አስኪያጅ በበኩላቸው ከተማ አስተዳደሩ ያደረገላቸው ጥሪ በሶስት ወራት ውስጥ ህንፃውን አጠናቀው ማስረከባቸውን ተናግረዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ጋር ውይይት አደረጉ። በዚህም የደጎል አደባባይን መልሶ ለማልማት እንዲሁም በመዲናዋ ፈጣን የትራንስፖርት አገልግሎትን ለማረጋገጥ በጋራ መስራት በሚቻልበት ሁኔታ ላይ ፍሬያማ ውይይት ስለማድረጋቸው ከንቲባዋ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የኢትዮጵያን የዲፕሎማሲ ማዕከልነት ማጽናት የሁሉም ዜጎች ኃላፊነት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ አዲስ አበባ የዲፕሎማሲ ማዕከል መሆኗ በቀላሉ የተገኘ አለመሆኑን አንስተዋል። በቀጣይም ሀገሪቱ የአፍሪካ የፖለቲካና የዲፕሎማሲ መቀመጫ መሆኗን ለማስቀጠል የሁሉም ዜጎችን ተሳትፎና ጥረት እንደሚጠይቅ ተናግረዋል። ቃል አቀባዩ በቀጣይ የሚካሄደውን የአፍሪካ ህብረት የመሪዎች ስብሰባን የተሳካ ለማድረግ ብሔራዊ አዘጋጅ ኮሚቴው የተለያዩ ተግባራትን እያከናወነ መሆኑንም አስታውቀዋል። ኢትዮጵያም ለጉባኤው የሚመጡ እንግዶችን ከማስተናገድ ባሻገር የሁለትዮሽና የባለብዙ ወገን የዲፕሎማሲ ስራዎችን የምትሰራበት መሆኑንም ገልጸዋል። በሌላ በኩል በሳይንስ ሙዚየም ሲካሄድ የቆየው የዲፕሎማሲ ሳምንትም ላልተወሰነ ጊዜ መራዘሙን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ አስታውቀዋል። ዜናዎቻችን ይቀጥላሉ። አብራችሁን ቆዩ።
ማንነታችን ቀዳሚ ነው ከጥንትም አብረን ነበርን አዳዲስ ነገሮች ክፍት ሆነው በራችን ቴክኖሎጂና ቀላል ህይወትን ያላምዳል ለኢኮኖሚያችን የመግባቢያ ቋንቋ በፈለጉን ጊዜና ቦታ ሁሉ የምንገኝ ዳር ድንበር የማይገድበን መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች በዓለም አደባባይ ሀገራችንን ይወክለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አብረን አብረን ለማደግ በጋራ እንሰራ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዮች ደጀን ሲሹ አብነቶች ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ህይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ የኢትዮጵያ ቴሌቪዥን ነው ኢቲቪ 4 ማዘን ወደ እናንተ እየደረሰ ይገኛል አሁን ደግሞ በቀጥታ መስመሮቻችን ተገኝተው የተለያዩ መረጃዎችን ወደሚያደርሱን ባልደረቦቻችን እሻገራለሁ እዚህ ጋር ተስፋዬ ጫኔ ሙሉ ግርማይ አሚር ጌቱ በቀጥታ መስመሮቻችን ላይ የሚገኙ ይሆናል ተስፋዬ አንተን አስቀድማለሁ ተመልካቾቻችን ከዛ አስቀድመን ግን መረጃውን ወደ እናንተ ላድርስ የህዝብ ተወካዮች ምክር ቤት በዛሬው ዕለት እያካሄደ ባለው 13ኛ መደበኛ ስብሰባው የፍትህ ሚኒስቴርን የ2016 በጀት ዓመት የመጀመሪያ ግማሽ ዓመት የቅድ አፈጻጸም ሪፖርትን እያደመጠ ይገኛል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ባለፉት 6 ወራት ለ6013 ዜጎች ነፃ የህግ አገልግሎት የተሰጠ መሆኑን ገልጸው በዚህም የቅዱ 100% መፈጸሙን ተናግረዋል። በማረሚያ ቤትና በፖሊስ ማረፊያ ቤት በህግ ወጥ ቁጥጥር ስር የዋሉ 58478 አራሚዎችን በመጎብኘት በተገኙ ግኝቶች ላይ የርምት እርምጃ መውሰዱንም ሚኒስትሩ ገልጸዋል። በህግና ፍትህ ጉዳዮች ዓለም አቀፍ ትብብርን ለማሳደግ በተሰራው ስራ ከደቡብ አፍሪካ መንግስት ጋር በወንጀል የሚፈለጉ ሰዎችን አሳልፎ የመስጠት ስምምነትም ተፈርሟል ብለዋል። እዚህ ጉዳይ ላይ ቆይታ እናደርጋለን ተስፋዬ ወዳንተ ልምጣና በተለይም ደግሞ ቀደም ሲል ያነሳነው ጉዳይ አለ ይሄንን አጠቃለህ በሪፖርቱ የተካተቱ ዋና ዋና ጉዳዮች ምንድናቸው የሚለውን መረጃ በታደርሰን መልካም አመሰግናለሁ ነጻነት ቀደም ሲል እንዳልሽው የህዝብ ተወካዮች ምክር ቤት 3ኛ አመት የሥራ ዘመን 13ኛ መደበኛ ስብሰባውን አከናውኗል አሁን ከደቂቃዎች በፊት ተጠናቋል እንግዲህ በዚህ ላይ ሪፖርታቸውን ያቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሪፖርት አቅርቧል በሪፖርቱ እንግዲህ በተለይ ከቅድ ጀምሮ እስከ መጨረሻ ድረስ አጠቃላይ ምን ነበር እቅዱ ምን ነበር ስኬቶቹ ምን ናቸው የሚለውን ነገር በስፋት አንስተዋል እሳቸው እንግዲህ በዚህ መሰረት በተለይ ባለፉት 6 ወራት
በተለይ የሽግግር ፍትህ እንደምታውቀው በኢትዮጵያ የሽግግር ፍትህ ለማዘጋጀት ስራዎች እየተከናወኑ እንደሚገኝ ይታወቃልና ይሄንን ተግባራዊ ለማድረግ እንግዲህ በተለይ በ12 ክልሎችና በሁለት ከተማ አስተዳደሮች በርካታ ስራዎች ስለመሰራታቸው እሳቸው አንስተዋል። በአንኛነት ደግሞ በተለይ ተሳታፊ የሚሆኑ ተሳታፊዎችን በመለየት በኩል እንደዚሁም ደግሞ ሐሳቦች በማቅረብና በተለይ ለዚህ ለሽግግር ፍትህ በተለይ ለዚህ ተቃሚ ይሆናሉ ተብሎ የታሰቡ በርካታ ነጥቦችን ስለመሰብሰባቸውና ባለፉት ወራት እንግዲህ የተከናወኑ በተለይ የባለሙያዎች ቡድኑ እነዚህን ሐሳቦች በመሰብሰብ በኩል ስራ ከጀመረበት ጀምሮ በጣም ስኬታማ የሚባሉ ስራዎችን ማከናወኑን እሳቸው አንስተዋል። ከዛ በተጨማሪ ቀደም ሲል ስታነሹ እንደነበሩ በተለይ የነጻ የህግ አገልግሎት ለሚፈልጉ ዜጎች በርካታ ስራዎችን ሲሰሩ እንደነበርና ከ6000 በላይ ለሚሆኑ ዜጎች እንደዚሁ ነጻ የህግ አገልግሎት መቅረቡን አንስተዋል። ነገር ግን ከህዝብ ተወካዮች ምክር ቤት አባላትም ይሄ በቁጥር ደረጃ ከፍላጎቱ አንጻር በጣም አነስተኛ የሚባልና ትንሾች ናቸው፣ ስለዚህ ከዚህ በላይ መሰራት ይገባል የሚል ነገር ተነስቶ እንደዚሁ ውይይት ተደርጎበታል ማለት ነው። ነገር ግን ይሄን ነጻ የህግ ማዕቀፍ ነጻ የህግ አገልግሎት ለመስጠት የህግ ማዕቀፍ ተዘጋጅቷል። ነገር ግን ይሄ በአጠቃላይ በሚጠበቅበት ልክ ተግባራዊ እንዳልሆነ የፍትህ ሚኒስትሩ አንስተዋል። በርካታ ችግሮች እንዳሉና በቀጣይ ግን ይሄንን ለማስተካከል በርካታ ስራዎች እየተከናወኑ ስለመሆኑ ዶክተር ጌዲዮን ጢሞቴዎስ አንስተዋል። ከዛ በተጨማሪ እንግዲህ እንደ ሀገር በተለይ ደግሞ ወደ ውጭ የሚሸሸውን በሙስና ምክንያት ወደ ውጭ የሚሸሸውን ሀብት ለማስመለስ ምን አይነት ስራዎች እየተሰሩ ነው የሚል ነገር ተነስቶ ነበር። እሳቸው በማብራሪያቸው ይህንን ለማድረግ በርካታ ስራዎች እየተሰሩ ነው የሚገኘው፣ ከጎረቤት ሀገራትም ጋር ጭምር እንደዚሁ የህግ ማዕቀፍ ስምምነት እየተከናወኑ ነው የሚገኘው ከተባበሩት አረብ ኤምሬትስ ጋር፣ ከደቡብ ሱዳን፣ ከቦትስዋና እንደዚሁም ከደቡብ አፍሪካ ጋር ስምምነቱ ተደርገው እንደዚሁ መጽደቃቸውን አንስተዋል። አሁን በሂደት ላይ ያለው ደግሞ ከቻይና ጋር እንደዚሁ ውይይት ስምምነት ለማድረግ ስራዎች እየተከናወኑና በሂደት ላይ እንደሚገኝ ነው እሳቸው ያነሱት። እንደዚሁ የሙስና መከላከሉንም ስራ ጠንካራ አድርጎ ለማስኬድና እንደ ሀገር እየተነሳ ያለውን የሙስና ችግር ለመቅረፍ በሚያስችሉ ስራዎች ላይ እንደዚሁም ከህግ ማዕቀፍ ከህግ ማሻሻል ጋር የተያዙ ስራዎችም እንደዚሁ በርካታ ስራዎች እየተከናወኑ ስለመሆኑ እሳቸው አንስተዋል። ከዛ በተጨማሪ እንደዚሁ በተለይ ከማረቢያ ቤቶች ጋር በተያያዘም እንደዚሁ በህግ ቁጥጥር ስር የሚገኙ ግለሰቦችን የማጣራት ስራና እንደዚሁ ለአስቸኳይ ጊዜ እዙም በማሳለፍ በኩልም እንደዚሁ በርካታ ስራዎች መከናወናቸውና ከ700 በላይ የሚሆኑ ዜጎች እንደዚሁ ማጣራት ተደርጎ ለአስቸኳይ ጊዜ እዝ እንደዚሁም መተላለፋቸውን ተናግረዋል። እሳቸው በሪፖርታቸው በርካታ ጉዳዮች ናቸው የተዳሰሱት። እነዚህ ስራዎች ሲከናወኑ በርካታ ፈተናዎች እንደነበሩ ከበጀት እጥረት ጋር በተያያዘ እንደዚሁ ችግሮች መነሳታቸውን ከዛ እንደዚሁ ደግሞ ከህጎች ጋር በተያያዘም እንደዚሁ በተግባራዊ ለማድረግ እንደዚሁ እንቅስቃሴዎች ተጀምረው ነገር ግን በሱ ምክንያት የቆሙ ስራዎችም እንዳሉ ዶክተር ጌዲዮን በማብራሪያቸው ላይ አንስተዋል። እንግዲህ በርካታ ስራዎች ናቸው ሲከናወኑ ባለፉት 6 ወራት። እነዚህን ችግሮች ለመቅረፍ ደግሞ የበጀት እጥረቱን የባለሙያዎች እጥረቱን እንደዚሁ ለመፍታት ከተለያዩ አካላት ጋር በቅንጅት ስራዎች ሲሰሩ እንደነበር የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በሪፖርታቸው ላይ አንስተዋል። ነጻነት ወደ አንቺ። ተስፋዬ፣ ስለ መረጃዎች እናመሰግናለን። ተመልካቾቻችን፣ አሁን ደግሞ ሙሉን ግርማይን በቀጥታ መስመራችን እናስገባለን። ከዛ አስቀድመን ደግሞ መረጃዎችን እናድርሳችሁ። ኢትዮጵያ ህገወጥ የጦር መሳሪያ ዝውውር ወንጀልን ለመግታት ቁርጠኛ መሆኗን የፌዴራል ፖሊስ ገለጸ። የፌዴራል ፖሊስ ከተለያዩ ዓለም አቀፍ ተቋማት ጋር በመሆን ከባለድርሻ አካላት ጋር አውደ ጥናት እያካሄደ ይገኛል። አውደ ጥናቱ ህገወጥ የጦር መሳሪያ ንግድና ስርጭትን በአግባቡ ለመቆጣጠር ይበልጥ አቅም እንደሚሆንም የፌዴራል ፖሊስ የወንጀል ምርመራ መምሪያ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ተናግረዋል። ኢትዮጵያም ይህንን ወንጀል ለመግታት ቁርጠኛ መሆኗን ገልጸዋል። የጦር መሳሪያ ዝውውር በቀጠናውም ይሁን በኢትዮጵያ ስጋት የሆነ ወንጀል መሆኑን ምክትል ኮሚሽነር ጀነራሉ ተናግረዋል። ኢትዮጵያ ባላት ሰፊ ድንበርና የጦር መሳሪያ የመያዝ ባህል ጋር በተገናኘ ከጎረቤት ሀገራት ጋርም ለሚገቡ ህገወጥ የጦር መሳሪያዎች ተጋላጭ እንደሆነችም አመላክተዋል። አነስተኛና ቀላል የጦር መሳሪያ አስተዳደርና ቁጥጥር ላይ በሚደረገው አውደ ጥናት የፌዴራል የክልሎችና የከተማ አስተዳደሮች የፖሊስ ተቋማት እየተሳተፉ ይገኛል። ከሙሉ ጋር ቆይታ እናደርጋለን። ሙሉ ቀደም ሲል ያነሳነው ጉዳይ አለ። በተለይም ደግሞ ኢትዮጵያ ህገወጥ የጦር መሳሪያ ዝውውርን ለመግታት ቁርጠኛ መሆኗ ተገልጿልና ይህንን ህገወጥ የጦር መሳሪያ ዝውውርን አስመልክቶ ያለውን ስጋት ለመቅረፍ እየተሰሩ ያሉ ስራዎች ምንድን ናቸው ተባለ?
መልካም ነጻነት እንግዲህ በዛሬው ዕለት የተካሄደ ባለው አውደሪ ላይ የተነሱ ዋንኛው ጉዳይ አንደኛው የህግ ወጥ የጦር መሳሪያ ዝውውር አጠቃላይ ያለው ስጋትን በተመለከተ ነው። እንግዲህ እንደሚታወቀው አጠቃላይ ህግ ወጥ የጦር መሳሪያ ዝውውር ዓለም አቀፍ የሆነ ድንበር ተሻጋሪ የሆነ ወንጀል ተደርጎ በዓለም አቀፍ ደረጃም ከወንጀል ዝርዝሮች ውስጥ ከቀዳሚዎቹ ተርታ የሚሰለፍ ነው። አጠቃላይ ባለው ሂደት ውስጥም ኢትዮጵያ በዚህ የህግ ወጥ የጦር መሳሪያ ወንጀል ዝውውር ጋር በተያያዘ ስጋቱ እጅግ በጣም የሚያይልበት በተለይም ደግሞ ኢትዮጵያ ሰፊ የሆነ ድንበርን ከጎረቤት ሀገር ጋር የምትጋራበት በተለይም ደግሞ በአርብቶ አደሮችና በአንዳንድ አካባቢዎች ደግሞ የጦር መሳሪያን የመያዝ ባህል እንደመኖሩና እንዲሁም ደግሞ የጎረቤት ሀገራት አንዳንድ ቦታዎች ላይ በሚኖሩ ግጭቶች ምክንያት የጦር መሳሪያዎች ዝውውር በእጅጉ እየከፋስ እንደሚመጣም ነው በዋናነት የተነሳውና አጠቃላይ እንግዲህ ኢትዮጵያ ውስጥ ባለው በዚህ በህገ ወጥ የጦር መሳሪያ ዝውውር ምክንያትም እንግዲህ ከዚህ ቀደምም እንደሚታወቀው አጠቃላይ የሰብአዊ ቀውስን እያስከተለ ስለመሆኑ ነው የሚገለጸው። አጠቃላይ ባለው በዚህ ሂደት ውስጥ እንግዲህ አጠቃላይ ኢትዮጵያ ውስጥ የሚከሰቱ በተለይም ደግሞ አሁን ባለው ተጨባጭ ሁኔታ ውስጥ የሚከሰቱ የተለያዩ ግጭቶችም አንደኛው ምሴ የሚሆነው ይህ የህገ ወጥ የጦር መሳሪያ ዝውውር ስለመሆኑ የተገለጸው እና ይህንን ችግር ከመቅረፍ አንጻርም የፌዴራል ፖሊስ ኮሚሽን እንግዲህ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ዘላለም መንግስቴ እንደተናገሩት አጠቃላይ ይህንን ችግር ከመቅረፍ አንጻር ኢትዮጵያ እየሰራች ስለመሆኑና ቁርጠኛ መሆኗን የተናገሩት በተለይም ደግሞ በየጊዜው በየቀኑ ማለት በሚቻልበት ሁኔታ በተለያዩ ቦታዎች ህገ ወጥ የጦር መሳሪያዎች በቁጥጥር ስር ይዋሉ እንዲሁም አዘዋዋሪዎችን በቁጥጥር ስር ይዋሉ ስለመሆኑ የተናገሩት እና ይህ እንግዲህ እንደሚታወቀው የወንጀሉ አስከፊነት በተለይም ደግሞ ኢትዮጵያ ውስጥ ባለው ያለመረጋጋት እንዲሁም ደግሞ ለዜጎች መገደል፣ ለሰብአዊ መብቶች መጣስ እንዲሁም ደግሞ አጠቃላይ ከመፈናቀልና ከዜጎች አካል ጉዳት ጋርም ተያይዞ የራሱን የሆነ ጫና እያሳደረ ነው የሚገኘው። ይህም ደግሞ በተለይም በአፍሪካም ጭምር የከፋ የሚያደርገው ነው። በዓለም አቀፍ ደረጃም በየአመቱ ከ500 ሺህ በላይ የሚሆኑ ዜጎች በዚሁ በጦር መሳሪያ እንደሚገደሉ ነው የሚገለጸው ና በሚሊዮኖች የሚቆጠሩ ደግሞ የአካል ጉዳት እንደሚደርስባቸው ነው የተገለጸው ና አጠቃላይ ይህ አሁን የሚካሄደው አውደሬም በኢትዮጵያ ውስጥ የህገወጥ የጦር መሳሪያ ዝውውርን ከማስተዳደር ና ከመቆጣጠር አንጻር አጠቃላይ አውደሬው የራሱ ሚና እንደሚጫወት ነው የፌዴራል ፖሊስ ኮሚሽን የህገወጥ የመሳሪያ ዝውውር መምሪያ ኃላፊ የሆኑት ረዳት ኮሚሽነር ፋሲካ ረዳት ኮሚሽነር ዘካሪያ የተናገሩት ና አጠቃላይ ይህ አውደሬም ኢትዮጵያ ውስጥ ባሉ የጸጥታ ተቋማቶች እንደዚህ አይነት ወንጀሎችን ከመቆጣጠር አንጻር የራሱ ሚና እንደሚጫወት ነው የተገለጸው። ነጻነት ግርማይ፣ ስለ መረጃዎች እናመሰግናለን። ተመልካቾቻችን፣ ወደ ሌላ ጉዳያችን እናልፋለን። የአርብቶ አደሮችን ሁለንተናዊ ተጠቃሚነት ለማሳደግ በትኩረት እንደሚሰራ ተገለጸ። በመስኖና ቆላማ አካባቢና በኢጋድ የጋራ አዘጋጅነት ላለፉት 7 ቀናት ሲካሄድ የቆየው የምስራቅ አፍሪካ አርብቶ አደሮች የማጠቃለያ መርሃ ግብር በሚሊኒየም አዳራሽ ተካሂዷል። ከኤክስፖ የተገኙ ልምዶችን እንደ ግብዓት በመውሰድ የአርብቶ አደሮችን ሁለንተናዊ ተጠቃሚነት ለማሳደግ በትኩረት እንደሚሰራ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ ሙሐመድ ተናግረዋል። ሚኒስትሩ አክለውም ኤክስፖ የምስራቅ አፍሪካ አርብቶ አደሮች ህብረ ቀለም የታየበት ትልቅ እውነት እንደነበርም አስታውሰዋል። በቀጣይ በቀጠናው ጤናማ የንግድ ስርዓት ለመፍጠር እንደሚሰራም ገልጸዋል። ከዚህ ባለፈ አርብቶ አደሮች የብድር ተጠቃሚ እንዲሆኑ ለማስቻል ከልማት ባንክ ጋር በጋራ ለመስራት ጥረቶች እየተደረጉ መሆኑም ተጠቁሟል። ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በቀጥታ መስመራችን ላይ አሚር ጌቱ ይገኛል። ተጨማሪ ሀሳቦችን የሚያነሳልን ይሆናል። አሚር፣ እንዴት ቆይተሃል? ቀደም ሲል ያነሳ ነው ሀሳብ አለ። በተለይም ደግሞ ዛሬ ማጠቃለያ መርሃ ግብር እየተካሄደ ነው የሚገኘው እና ምን ይመስላል ማጠቃለያ መርሃ ግብሩ? አመሰግናለሁ ነጻነት። እንግዲህ ቀደም ሲል በመግቢያው ላይ እንደጠቀስሽው የምስራቅ አፍሪካ የአርብቶ አደሮች ኤክስፖ ዛሬ በሰባተኛ ቀኑ ላይ እንግዲህ የማጠቃለያ መርሃ ግብር ተካሂዷል። የዛሬው ፕሮግራም በዋናነት እንግዲህ ለዚህ ኤክስፖ አስተዋጽኦ ያበረከቱ የዘርፉ ተዋንያን በሙሉ እውቅናና ሽልማት ተሰጥቷቸዋል። ከዚህ ባለፈም ደግሞ የአርብቶ አደሩን ተጠቃሚነት ለማረጋገጥ ወይም ለማሳደግ በቀጣይ ደግሞ ምን ላይ ትኩረት አድርገን እንስራ የሚለው ጉዳይ ላይ ትኩረት ተሰጥቶበት ነው የዛሬው የማጠቃለያ መርሃ ግብር የተካሄደው። እንግዲህ እንደሚታወቀው በምስራቅ አፍሪካ የዚህ የምስራቅ አፍሪካ ቀጠና ከአፍሪካ ሀገራት በርካታ የአርብቶ አደሮች የሚገኙበት ቀጠና እንደሆነ ይታወቃል። በኢትዮጵያ ብቻ 15 ሚሊዮን የሚገመቱ አርብቶ አደሮች እንዳሉ ይታወቃል እና እነዚህ አርብቶ አደሮች እንዴት ተጠቃሚ ይሁኑ፣ በቀጣይስ ደግሞ እነዚህን አርብቶ አደሮች በተለይ በዚህ በቀጠናው ላይ ያሉ በተለይ የኢጋድ አባል ሀገራት ኢትዮጵያን ጨምሮ የኢጋድ አባል ሀገራት የሆኑ
የቀጠናው አርብቶ አደሮችን ተሰሰር ለመፍጠርና ተጠቃሚ የሚሆኑበት መንገድ ለመፍጠር ምን መደረግ አለበት የሚለው ነው። እንግዲህ ዛሬ ትኩረት የተደረገው የኢትዮጵያ የመስኖና ቆላማ አካባቢ ሚኒስትር የሆኑት ኢንጂነር አይሻ መሐመድ እንግዲህ በዛሬው ለት መልእክት አስተላልፈው ነበር። በመልእክታቸው በቀጣይ የአርብቶ አደሮችን ተጠቃሚነት ለማረጋገጥ ወይም ለማሳደግ በርካታ ስራዎች እንደሚሰሩ አንስተዋል። የተወሰኑ ያነሱትን ሐሳቦች እንግዲህ ገልጻለሁ። እንግዲህ እንደሚታወቀው በዚህ ቀጠና በኢጋድ አባል ሀገራት ወይም በመስራቅ አፍሪካ ቀጠና ካሉ ሀገራት ኢትዮጵያ ብቸኛዋ የአርብቶ አደሮች ፖሊሲ ያላት ሀገር ናትና ይህንን ፖሊሲ በተለይም ጎረቤት ሀገራት ላይ እዚህ የኢጋድ አባል ሀገራት የሆኑት ማለት ነው እነሱ ይህ ፖሊሲ ስለሌላቸው በትስስር ለመፍጠር ኢኮኖሚያዊ፣ ማህበራዊ እንዲሁም ሁለንተናዊ ትስስር ለመፍጠር የጋራ ስምምነትም ለመፍጠር የሚያስችል የጋራ የሆነ ፖሊሲ ለማርቀቅ ዝግጅት እየተደረገ በቀጣይም ይሄ እንደሚሰራ እንግዲህ አንስተዋል። በዚህ ባለፉት 7 ቀናት ውስጥ ከታዩ የአርብቶ አደሩን ሁኔታ ወይም ኑሮ ከመያመላክቱ ስራዎች በተጨማሪ አንደኛው በየዕለቱ ሲምፖዚየም ይካሄድ ነበር፣ ጥናቶች ይቀርቡ ነበር። በተለይ የምስራቅ አፍሪካ አርብቶ አደሮች ምን አይነት ሁኔታ ላይ ነው ያሉት፣ እንዴትስ ተጠቃሚነታቸውን እናሳድግ በሚለው ላይ ጥናቶች ቀርበው ነበርና በጥናቱ ላይ ከተመለከተው አንዱ ትልቁ ርዕሰ ጉዳይ እነዚህ ፖሊሲዎች እንዲረቁ የጋራ የሆነ ትብብር መፍጠር ያስፈልጋል በሚለው ላይ ነው እንግዲህ ትኩረት የተደረገው። በዚህ ላይም በቀጣይ እንደሚሰራም እንግዲህ ሚኒስትሯ አንስተዋል። በሌላ በኩል ደግሞ አርብቶ አደሮች አካባቢ አብዛኛው ቆላማ የሆነ አካባቢ ነው የሚኖሩት፣ መሰረተ ልማቶች ያልተሟሉለት አካባቢ እንደሆነ ይታወቃልና እነዚህን አካባቢዎች በመሰረተ ልማት የለሙ ለማድረግና እነዚህ ዜጎች ከዚህ ተጠቃሚ እንዲሆኑ በመሰረተ ልማቱ ለማስጠቀም በቀጣይ እንደሚሰራ አንስተዋል። የብድር አገልግሎት በተለይ የእንስሳት አቅርቦት ላይ አንዳንድ የሚነሱ ክፍተቶች ይታያሉ፣ በተለይ አርብቶ አደሮች አካባቢና የብድር አገልግሎት እንዲያገኙ ለማድረግ ከዓለም ባንክ ከኢትዮጵያ ልማት ባንክ ጋር በጋራ በትብብር እየተሰራና ይህንንም ለማጠናከር እንግዲህ ሰፊ ስራዎች መሰራት እንዳለባቸው ነው ሚኒስትሯ ያነሱት። በአጠቃላይ እንግዲህ በዛሬው ፕሮግራም ላይ ለዚህ ለምስራቅ አፍሪካ የአርብቶ አደሮች ኤክስፖ አስተዋጽኦ ያበረከቱ አካላት እውቅናና ሽልማት ተሰጥቷቸዋል። በቀጣይ ደግሞ በሶማሌ ክልል ነው የሚደረገው። ዘንድሮ በአፋር ክልል ነበር የታሰበው የነበረው። ይህ ግዙፍ የሆነ ለመጀመሪያ ጊዜ ነው በነገራችን ላይ የተደረገው። ይህ ግዙፍ የሆነ ኤክስፖ በሚቀጥለው አመት ለሚቀጥሉት 2 አመታት በሶማሌ ክልል እንደሚደረግና የሶማሌ ክልልም ከአፋር ክልል የዋንጫ ርክክብ ስነ ስርዓቱን አድርጓል። በአጠቃላይ በእኔ በኩል ያለው መረጃ ይህን ይመስላል። አመሰግናለሁ ነጻነት። አሚር ጌቱ ስለ መረጃዎች እናመሰግናለን። ተመልካቾቻችን፣ በነገራችን ላይ ይኸው በኢትዮጵያ የተካሄደው የምስራቅ አፍሪካ አርብቶ አደሮች ኤክስፖ የማህበራዊና ኢኮኖሚያዊ ትስስር የተፈጠረበት ስለመሆኑ ተገልጿል። የምስራቅ አፍሪካ አርብቶ አደሮች ያገናኘው ኤክስፖ እንግዲህ ተጠናቋል በዛሬው ዕለት። ይህንን ጉዳይ በተመለከተ አሊ ደደፎ ተጨማሪ መረጃ አለው። አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም ነው በሚል ርዕስ በሚሊኒየም አዳራሽ ሲካሄድ የቆየው የምስራቅ አፍሪካ የአርብቶ አደሮች ኤክስፖ ተጠናቋል። ኤክስፖ የምስራቅ አፍሪካን የአርብቶ አደሮችን ኢኮኖሚና ማህበራዊ ትስስሮችን ለመፍጠር የተዘጋጀ ነው። አርብቶ አደሮች በምግብ ዋስትና ራሳቸውን እንዲችሉ ኢትዮጵያ እያደረገችው ያለችውን ጥረት በኤክስፖ ላይ ልምዷን አካፍላለች። ይህ ኤክስፖ መዘጋጀቱ ለምስራቅ አፍሪካ አርብቶ አደሮች ከፍተኛ ፋይዳ ያስገኘ መሆኑን የመስኖና ቆላማ አካባቢ ሚኒስቴር ኢንጂነር አይሻ መሐመድ ተናግረዋል። አርብቶ አደርነት ዓለም አቀፍ የኑሮ ዘይቤ መሆኑን በሚገባ ያየንበት፣ የምስራቅ አፍሪካ አርብቶ አደሮችንም በአንድ መንደር ያገናኘንበት፣ የተዋወቅንበትና ይበልጥም የተዛመድንበት፣ እንደ አገር ትልቅ ስኬት የተገኘበት፣ ለፖሊሲ መነሻ የሆኑ ሀሳቦች ነጥረው የወጡበት፣ የዘርፉ ምሁራንና ለአርብቶ አደሮች ሲታገሉ የነበሩ አካላት ሙሉ ተሳትፎ ያደረጉበት፣ አርብቶ አደሩን በሁለንተናዊ መልኩ ተጠቃሚ ለማድረግ የሚያስችሉ ፕሮግራሞችን ለመዘርጋት የሚያስችል መሰረት የተጣለበት፣ እውነትም አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም መሆኑን በአይናችን ያየንበት እንደነበር ለመግለጽ እወዳለሁ። የኢጋድ ተወካይ የሆኑት ዶክተር አመሃ ሰብስቤ በኤክስፖ ላይ የተገኙ ውጤቶችን እንደ ምስራቅ አፍሪካ ተግባራዊ ለማድረግ ኢጋድ እንደሚሰራ ተናግረዋል። የአርብቶ አደሩን አቅም ለመቀየር ለመገንባት፣ በገበያ ተፎካካሪ እንዲሆን ለማድረግ፣ የተሻለ ህይወት በቀጠናው ለመፍጠር በጋራ ኢጋድ ከሚመለከታቸው ጋራ ከሚኒስትር አይሻና ከሚመለከታቸው አካላት ከሌሎችም
ሚኒስትሮች በቆላማው ስራ አካባቢ ለውጥ ለማምጣት ከሚሰሩ የኢጋድ አገሮች ጋር ለመስራት ኢጋድ ቃል ይገባል። በፕሮግራሙ ላይ ተሳታፊ ለሆኑ አርብቶ አደሮችና ድርጅቶች የምስጋናና የእውቅና ሽልማቶች ተበርክቶላቸዋል። ተመልካቾቻችን ከአፍታ ቆይታ በኋላ سنመለስ አስደናቂና አስገራሚ ስለሆነው አይነ ሰውር ፈረስ ጋላቢ እንነግራችኋለን። አይሞሎ የፈንዞ ጌታ አይሞሎ አይሞሎ የፈንዞ ጌታ አይሞሎ። ወደ ሌሎች ዜናዎች አልፋለሁ። የኢንዱስትሪ ሚኒስቴር ቅንጅታዊ አሰራርን በማጎልበት የኢንዱስትሪ ማኑፋክቸሪንግ ዘርፉን ለማሳደግ በትኩረት ሊሰራ ይገባል ሲል በህዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የግማሽ በጀት አመት የስራ አፈጻጸም ሪፖርትን ገምግሟል። ጥላሁን ካሳ ተጨማሪ ዘገባ አለው። የኢንዱስትሪ ሚኒስቴር በበጀት አመቱ የስድስት ወራት አፈጻጸም የግባት አቅርቦት የማምረት አቅምን የኢትዮጵያ ታምርት ንቅናቄና ሌሎችም ክንውን በተመለከተ በህዝብ ተወካዮች ምክር ቤት ለኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሪፖርት አቅርቧል። በሚኒስቴር መስሪያ ቤቱ የቀረበውን የአፈጻጸም ሪፖርት ያደመጠው ቋሚ ኮሚቴውም ማብራሪያና ምላሽ እንዲሰጡበት ያላቸውን ጉዳዮችም አንስቷል። ራሽ ኢንዱስትሪዎች የጥሬና የፋብሪካ ውጤቶች የግብአት አቅርቦት ከማሳደግ አኳያ የቀረበ ያለው የግብአት አቅርቦት ለቆዳና ቆዳ ውጤቶች የሚውል የጨው ግብአት አቅርቦት በኩንታል 157500 ማቅረብ ታቅዶ 99800 ነው የቀረበው። በፐርሰንትም ስናይ የወረደ ነው፣ ወደ 63.4% አካባቢ ነው የተፈጸመው። ሲጨው ላይ የተፈጠረው ክፍተት አንደኛው በዋናነት የአመራር ችግር ነው ብለነው እናስረዳ። ከሚወጣበት ክልል ወደ አምራች ኢንዱስትሪ ዘርፎቹ፣ ወደ ቆዳ ኢንዱስትሪዎቹ፣ ሌሎች የጨውን የሚጠቀሙት ኢንዱስትሪዎችን ከማቅረብ ጋር ተያይዞ ያለው የአመራር ችግር አለበት። ይሄ በቀጣይ እናንተንም ድጋፍ እንጠይቃለን። ብዙ ስራዎች በኢትዮጵያ ታምርት ተሰርተዋል። ነገር ግን ከመጠቀም አንጻር ከኢንተርፕራይዞች ከሚነሳው ሐሳብና እኛም ምርቶቹ አካባቢ የተሻለ ምርት እንዳሉ ተጨማሪ ባልድርሻ ካራተን ተጠቅሞ የተሻለ ውጤት ለማምጣት የታሰበ ነገር ካለ ኢትዮጵያ ከማምረትን ባሻገር የራሳችንን ምርት መጠቀም መቻል አለብን በሚል ሞቲቭ የተነሳ ነው። ይሄንንም የሚመለከታቸው ባልድርሻ ካራት እንዲሳተፉበት፣ በዚህ ዘርፍ ያሉ ማነቆችን የሚፈቱ አካላት እንዲሳተፉበት በማድረግ ኢትዮጵያ ታምርት እኛ ምሽምት በሚል ኤግዚቢሽንና ባዛር ለማዘጋጀት ተሞክሯል። በዚህም በርካታ ተሰስሮችን መፍጠር ይቻላልበት ሴክተሩ ያሉበትን ጥልቀት ያላቸው የአሰራር ማነቆች ደረጃ በደረጃ የመፍታት ስራ ነው ለመስራት የሞከርነው። ወደ ተግባር እየገቡ ያሉ ስትራቴጂዎች አሉ፣ ሮድ ማፖች አሉ። እነዚህ መነሻችን ምንድነው? በምን መንገድ ነው የምንሄደው? የት ነው የምንደርሰው የሚለውን በማመላከት ትልቅ አስተዋጽኦ የሚያበረክቱ ናቸው። ቋሚ ኮሚቴውም የሚኒስቴር መስሪያ ቤቱ የቅድና ትግብራ አፈጻጸም በጠንካራ ጎን የሚወሰድ መሆኑን የጠቆመው በቀጣይም ዘርፉን ስኬታማ ለማድረግ በዘመናዊና በቅንጅታዊ አሰራር ሊደገፍና የማህበረሰቡን ተጠቃሚነት ለማጎልበትም በትኩረት ሊሰራ ይገባል ሲል አሳስቧል። ኢንዱስትሪዎቻችን በፋሚሊ የሚመሩ ናቸው። በቂ የሊደርሺፕ ካፓሲቲ ያላቸው የረጅም ጊዜ ራዕይ ይዘው ኮምፒታንት ሆነው ዓለም እየሄደች ያለችበትን አቅጣጫ መዝነው አናላይዝ አድርገው ሪስትራታጃይዝ አድርገው ራሳቸውን የሚሄዱበት አግባብ ውስንነት እንዳለው ገምግመናል። ሁለተኛው ደግሞ በሴክተሩ የተማረ የሰው ኃይል እጥረትም እንዳለ አይተናል። ሶስተኛው ይሄን ለመሙላት ክልሎች በራሳቸው አይቀጥሩም፣ የሚቀጥሩት ፋብሪካዎች ናቸው። ስለ ኢንዱስትሪ ክልሎች ጋር ስናወራ ከሪፖርታችሁኛም እየተነጋገር ነበር ክልሎች ጋር ባለው ክፍተት ምናን ክልሎች አይቀጥሩም፣ የሚቀጥሩት ፋብሪካዎች ናቸው። ፋብሪካዎች ሲቀጥሩ ግን ክልሎቹ ብቃት ያለው የሰው ኃይል እንዴት አድርገው መቅጠር እንዳለባቸው መደገፍ ማገናኘት ሊሆን ይችላል እነሱ ስራ። ስለዚህ ይሄን ሆሊስቲክ በሆነ መልኩ ዩኒቨርሲቲዎች እንዴት ብቃት ያለው ሰው ያሰልጥኑ፣ እንዴት ተሞክሮን ነውሰድ፣ እንዴት ኢንዱስትሪ ሴክተሩን ችግር እንፍታ፣ እንዴት ደግሞ ሌሎችን የሚል ሂዩማን ሪሶርስ ዴቨሎፕመንት እንደ ሴክተር ዴቨሎፕ ይደረግ የሚለው የጀመራችሁትን ብጨርሱ። በመድረኩም የቋሚ ኮሚቴ አባላትና የሚኒስቴር መስሪያ ቤቱ የስራ ኃላፊዎች ተገኝተዋል።
ተመልካቾቻችን ኢቲቪ 4 ማዘን ዜናችን ወደ እናንተ እየደረሰ ይገኛል። አበይት ጉዳዮችን ደግሞ ላስታውሳችሁ። ባለፉት 6 ወራት ለ6013 ዜጎች ነጻ የሕግ አገልግሎት መስጠቱን ፍትህ ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት የፍትህ ሚኒስቴርን የ2016 በጀት ዓመት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም ሪፖርትን ገምግሟል። ኢትዮጵያ ሕገወጥ የጦር መሳሪያ ዝውውር ወንጀልን ለመክታት ቁርጠኛ መሆኗን የፌደራል ፖሊስ አስታወቀ። የአርብቶ አደሮችን ሁለንተናዊ ተጠቃሚነት ለማሳደግ በትኩረት እንደሚሰራ ተገለጸ። ከውጭ የአውሮፓ ህብረት በቀይ ባህር አዲስ ወታደራዊ እርምጃ እንደሚወስድ አስታወቀ። የሚሉት አበይት ጉዳዮቻችን ናቸው። ከኢትዮጵያ ቴሌቪዥን የሚተላለፍላችሁ የኢቲቪ 4 ማዘን ዜናዎቻችን ወደ እናንተ እየደረሱ ይገኛሉ። ወደ ሌሎች ዜናዎች አልፋለሁ። የኢትዮጵያ የወደብ ጥያቄ ከሶማሊያ ጋር አብሮ ለማደግና ጉርብትናን ለማጠናከር የሚያግዝ እንጂ የመራራቅ ምክንያት አይሆንም ሲሉ ኢትዮጵያን በተለያዩ ኤምባሲዎች የሚያገለግሉ አምባሳደሮች ገለጹ። ለሶማሊያ ሰላም ውሎ ማደር የኢትዮጵያ ወታደሮች ዋጋ የከፈሉ ነው ያሉት አምባሳደሮቹ የኢትዮጵያና የሶማሊያ ሕዝብን ሊለያይ የማይችል መሆኑንም ተናግረዋል። ንብረት የተሆነ ተጨማሪ ዘገባ አለው። ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ያላት ሀገር ናት። ይህ ደግሞ በምስራቅ አፍሪካ ቀጠና ለሚገነቡ ወደቦች ትልቅ የገበያ አቅም ተደርጋ እንድትቆጠር አድርጓታል። ወደቦች በአብዛኛው የሚያተኩሩት የኢትዮጵያ ማርኬት ነው። ህዝቡ ብዙ ነው። አብዛኛው ተጠቃሚ በቀይ ባህር ዙሪያ ወደ አፍሪካ የሚገባው በህንድ ውቅያኖስም ደግሞ በኖርዘርን ፓርት ወይም በሰሜናዊ ህንድ ውቅያኖስ በኩልም ያለው በምዕራቡ ሳይድ ማለት ነው በአብዛኛው ወደ ኢትዮጵያ የሚገባ ነው። ስለዚህ ይሄን እዚህ ውስጥ ኢትዮጵያ የራሷን ጥቅም በአግባቡ ሊያስከብር የሚችል አክሰስ ሊኖራት ያስፈልጋል። የበርካታ ሀገራት ፍላጎት ማረፊያ የሆነው ቀይ ባህር ለኢትዮጵያ እንደሚያስፈልጋትና የህልውና ጉዳይ እንደሆነም ይነገራል። በቅርበት ቀይ ባህር አለ፣ ገልፎ ፌደን አለ፣ በዛ ደግሞ ወደ ላይ ባብል መንደብ አለ። በረዛ ወደ ስታልፍ በስዊዝ ካናል አድርገ ሜዲትራኒያን፣ በዚህ ደግሞ ኢንዲያን ኦሽን ፓስፊክ አለ። ይሄ ጂኦግራፊካል ሎኬሽን በአሁኑ ጊዜ በ21st century is a life blood ብዙዎቹ መሸጋገሪያዎች ናቸው። በዚህ ውስጥ ነው የሚያልፉት ማለት ነው። ይሄ ደግሞ ለኢትዮጵያ ምን ማለት ነው? ኢትዮጵያ 95% የንግድ ፍሰቱ የሚካሄደው በቀይ ባህር ላይ ነው። ይሄንን አንድ የመጀመሪያው ብሔራዊ ደህንነት ጉዳይ ነው። ክቡር ጠቅላይ ሚኒስትራችን እንዳሉት የአባይ ውሃና የቀይ ባህር ጉዳይ የኢትዮጵያን ህልውና የሚወስኑ ናቸው። አንድ ይሄ ኤግዚስቴንሻል ነው ማለት ነው። ኢትዮጵያ ጎረቤት ሀገሮችን በኤሌክትሪክ ኃይል አቅርቦት እያስተሳሰረች ነው። ይህን ስታደርግ ታዲያ ሀገራት ለኢትዮጵያም ከተፈጥሮ ሀብቶቻቸው ሊያጋሯት ይገባል። ከሶማሌላንድ ጋር ወደብ አልምቶ ለመጠቀም የተፈረመው የመግባቢያ ሰነድም ኢትዮጵያ የተፈጥሮ ሀብቶቿን ሰጭ ብቻ እንዳትሆን ያደርጋታል ተብሎ ተስፋ ተጥሎበታል። የምናመነጨውን ኢነርጂ ዙሪያችን ላሉ ሀገሮች ሁሉ እያቀረብን ነው። ዘ ቺፐስት ኤሌክትሪክ ሲቲ እና በጣም ሪላያብል የሆነ ኤሌክትሪክ ሲቲ እያቀረብን ነው። ሱዳን ኮኔክትድ ነች፣ ኬንያ ኮኔክትድ ነች፣ ጅቡቲ ኮኔክትድ ነች። ከደቡብ ሱዳን ጋር እንደዚሁ ኤምኦዩ አለን። ወደፊት ሶማሌላንድ ጋር አለን። ዙሪያውን ከኤርትራም ጋር ወደፊት ሊኖር የሚችል ግንኙነት ነው። አንዱ ያለን ትልቅ አሴት
የኤሌክትሪክ ኃይል ነው ያንን ይሄው እየሰጠን ነው ኢን ሪቨርስ ደግሞ እኛ ማግኔት አለብን የምሰጥ ብቻ ሳይሆን ከሌሎቹ ደግሞ እናገኘውንም ጥቅም እንደዚሁ ተቋዳሽ መሆን ያስፈልገናል ስለዚህ ብዙ ጊዜ እንደምንነሳው ጊቭ ኤንድ ቴክ ዊን ዊን የሆኑ መርሆችን ተከትሎ የመስራትን ሁኔታ ነው ማከለ አድርገን እንሰራ። የኢትዮጵያ የባህር በር ጥያቄ የአፍሪካ ቀንድ ህዝቦች ተሳስረው ለማደግ እድል የሚፈጥር ስለመሆኑም ይነገራል። ኢትዮጵያ በዚህ አክሮስ ስቴት በሶማሌ ክልል ስትወስ በዛ በኩል ደግሞ የሶማሌ ህዝብ አለ ማለት ነው። ሶማሌ ላንድንም ብትወስደው ሌሎች የሶማሌ ክልል ብትወስዳቸው ሁሉም አጠቃላይ አንድ አይነት ቋንቋ አንድ ባህል አንድ እምነት ያለው ህዝብ ነው። በኬንያም በኩል ስትሄድ እንደዛው በሳውዝ ሱዳን ስትሄድ በሱዳን ስለዚህ ተሳስረን ለማደግ እድል ይፈጥረናል። በጣም ፕሪዲክታብል ሆነና ሩል ቤዝድ ሆነ ተገቢ ሆነ ስምምነት ያለው የሚለዋወጥ ሳይሆን ኢትዮጵያ ሪላያብል በሆነ መንገድ ሰስቴነብል በሆነ መንገድ አክሰስ ማግኔት ያስፈልጋታል። ከሁሉም ጋር ተባብሮ መስራት በሰላማዊ መንገድ እነኚህን ሁኔታዎች መፍታት በጣም አስፈላጊ ነው። ኢትዮጵያ የባህር በር ለማግኔት የደረሰችው ስምምነት የሁሉንም ጎረቤት ሀገራት ህዝቦች ተጠቃሚ የሚያደርግ እንደሆነም አምባሳደሮቹ ተናግረዋል። የቀይ ባህር ቀጠና አሜሪካ፣ ቻይናና ሩሲያን ጨምሮ የአውሮፓና ሩቅ ምስራቅ ሀገራት የበላይነታቸውን ለማሳየት የሚሻኮቱበት ስፍራ ነው። 11 ሀገራት ደግሞ የጦር ሰፈር የመሰረቱበት ይህ ቀጠና አሁን ተፈላጊነቱ እየጨመረ መጥቷል። ለመሆኑ በቀይ ባህር ዙሪያ በተለይም ጅቡቲ ላይ የጦር ሰፈር ያቋቋሙ ሀገራት እነማን ናቸው በሚለው ጉዳይ ላይ ማህሌት ታደለ ተከታዩን ዘገባ ትነግረናለች። ከእስያ በቃ ሸለቆ መነሻውን አድርጎ ኢትዮጵያን አቋርጦ ሞዛምቢክ የሚዘልቀው ታላቁ ስምጥ ሸለቆ ውስጥ የሚገኝ ሞቃታማ ባህር በሰሜናዊ ጫፉ በሲናይ ልሳነ ምድር በስዊዝ ካናል በኩል ሜዲትራኒያን ባህርን የሚያገናኝ በደቡብ ጫፉ በባብ ኤል ማንደብ በኩል ህንድ ውቅያኖስን የሚያገናኝ ወሳኝ የንግድ መስመርም ነው። 2050 ኪሎ ሜትር ርዝመትና 355 ኪሎ ሜትር ስፋት ያለው ከዓለም ንግድ ከ12% በላይ የሚካሄድበት በነዳጅ ዘይትና በከበሩ ማዕድናት የበለጸገ የብዙዎች የአይን ማረፊያ ቀይ ባህር የሰሜን ምስራቅ አፍሪካ የምስራቅ አፍሪካ የአፍሪካ አረብ ሀገራት የአረቡ ዓለም መካከለኛው ምስራቅ ሀያላን ሀገራት ጭምር የተፋጠጡበት የሚሻኮቱበት ተፈላጊና ስትራቴጂካዊ ባህርም ነው። ከቀጠናው ስትራቴጂካዊ ተፈላጊነት ባሻገር አልቃይዳን ISIS-ንና የሁቲ አማጽያንን የመሳሰሉ ሽብርተኞች የሚርመሰመሱበት የባህር ላይ ወንበዴዎች መርከበኞችን እንቅልፍ የሚነሱበት አካባቢ መሆኑም ይታወቃል። ሀያላኑ ጉልበታቸውን የሚለካኩበት ይህ ባህር የምንጊዜም ተገዳዳሪዎቹን አሜሪካንና ቻይናን ጨምሮ 11 ሀገራት የጦር ሰፈር መስርተውበታል። ለምሳሌ እንኳን የኢትዮጵያ ጎረቤት በሆነችውና 23200 ስኩዌር ኪሎ ሜትር ስፋት ባላት ትንሿ ሀገር ጅቡቲ ላይ ጦራቸውን ያሰፈሩ ሀገራትን እንመልከት። በአውሮፓውያኑ የዘመን ቀመር 2002 ጅቡቲ ላይ የጦር ሰፈር ያቋቋመችው ልዕለ ሀያሏ ሀገር አሜሪካ አንዷ ነች። አሜሪካ በጅቡቲ የመሰረተችው ካምፕ ለሞኒያ የተባለው የጦር ሰፈር በአፍሪካ ሀገር ያላት ብቸኛው ቋሚ የጦር ሰፈሯ ነው። የኤደን ባህረ ሰላጤን ጨምሮ በመካከለኛው ምስራቅ፣ በምስራቅ አፍሪካና በመላው አፍሪካ የምታደርጋቸው ወታደራዊ ኦፕሬሽኖች መሰረትም ይኸው ካምፕ ለሞኒያ ነው። ከ4000 በላይ ወታደሮችና ስፍር ቁጥር የሌለው ዘመናዊ የጦር መሳሪያ ማከማቻም ነው። አሜሪካ ለዚህ የጦር ሰፈር ለጅቡቲ በየአመቱ 63 ሚሊዮን ዶላር ትከፍላለች። አሜሪካ ባለችበት የማትታጣው ተገዳዳሪዋ ቻይና እንደ አውሮፓውያኑ የዘመን ቀመር በ2017 በጅቡቲ የጦር ሰፈር መስርታለች። ቻይና ከራሷ ክልል ውጪ በሰው ሀገር ያቋቋመችው የመጀመሪያው የጦር ሰፈርም ነው። ከ1000 በላይ ወታደሮቿን ያሰፈረችበት ይህን የጦር ሰፈሯን በተለይ በኤደን ባህረ ሰላጤ ላላት ኃይል የጦር መሳሪያ አቅርቦት የምታሳልጥበት ሲሆን በአፍሪካ ለምታካሂደው የሰላም ማስከበርና የሰብአዊ ድጋፍ እንዲሁም የባህር ላይ ወንበዴዎችን ለመቆጣጠርም ትጠቀምበታለች። የቀድሞ የጅቡቲ ቅኝ ገዢ ፈረንሳይ ደግሞ በፈረንጆቹ 1977 ከጅቡቲ ጋር ባደረገችው ስምምነት ነው ወታደራዊ እንቅስቃሴዋን ማካሄድ የጀመረችው። በአሁኑ ወቅት ፈረንሳይ ጅቡቲ ላይ ባላት የጦር ሰፈር ከ1500 በላይ ወታደሮቿ ይገኛሉ። ለዚህም ፈረንሳይ ለጅቡቲ ከምታደርገው የአየር ኃይል ድጋፍ በተጨማሪ በየአመቱ 40 ሚሊዮን ዶላር ትከፍላለች።
በቀጠናው የበላይነትን ለማግኘት በሚደረገው ትንቅንቅ ተሳታፊ የሆነችው ሩሲያን ብትሆን በጅቡቲ የጦር ሰፈር ለመመስረት ያቀረበችው ጥያቄ ተቀባይነት ባለማግኘቱ ወደ ሰሜን ፈቀቅ ብላ ጦሯን በፖርት ሱዳን ለማስፈር ተገዳለች። ጃፓን፣ ጣሊያን፣ ሳውዲ አረቢያም ጅቡቲ ላይ የጦር ሰፈር ያቋቋሙ ሀገራት ሲሆኑ እንደ ጀርመንና ስፔን ያሉ ሀገራት ደግሞ የጦር ሰፈራቸውን ጅቡቲ ላይ ማቋቋም ባይሆንላቸው ሆቴል ተከራይተው ወታደሮቻቸውን አስቀምጠዋል። ከነዚህ ሀገራት በተጨማሪ የተባበሩት አረብ ኤሚሬቶች፣ ኳታርና ህንድን የመሳሰሉ ሀገራት በቀይ ባህር ዙሪያ የጦር ሰፈር አቋቁመዋል። ይህ ደግሞ አካባቢው ያለውን ስትራቴጂካዊ አስፈላጊነት ቁልጭ አድርጎ የሚያሳይ ነው። በተለይ ደግሞ መርከቦች ከህንድ ውቅያኖስ ወደ ሜዲትራኒያን ባህር እንዲሁም ደግሞ ከኤደን ባህረ ሰላጤ ወደ ቀይ ባህር በሚያደርጉት ጉዞ የግድ ማቋረጥ የሚጠበቅባቸው የባብ ኤል መንደብ መገኛ መሆኑ ተፈላጊነቱን ጨምሮታል። ታዲያ በቀይ ባህር ላይ ሰፊ ጠረፍ ያላቸውን ኤርትራን፣ ጅቡቲንና ሱዳንን የምታዋስነው ኢትዮጵያ በዚህ ባህር ላይ ቅንጣት ድርሻ ሳይኖራት መቆየቱ የሚያስቆጭ እውነታ ነው። በዘመነ አክሱም ባዶሊስ ወደብ በኩል ከዚያም በገንበዛን በምጽዋና በዜላ ወደቦች ከዓለም ሁሉ ጋር ግንኙነት የነበራት ኢትዮጵያ ዛሬ ላይ የበይ ተመልካች የሆነችበትን ባህር መመኘቷ የሚገርም አይሆንም። በንግድና በወታደራዊ እንቅስቃሴ በቀጠናው እንዲሁም በዓለም አቀፍ ደረጃ ልዩነትን ለመፍጠር ተሰሚነቷንም ለመጨመር ባህሩ የግድ ያስፈልጋታል። ለዚህ ደግሞ በቅርቡ ከሶማሌላንድ ጋር የፈረመችው የመግባቢያ ሰነድ መፍትሄ ይዞ እንደሚመጣ ይጠበቃል። ዘውትራርፕ ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ የጥር 24 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናገላብጥበት ዝግጅትም አለን። በጉልህ ዝግጅታችን ደግሞ በአዲስ አበባ ስላለው የህል ዋጋ የምንነግራችሁ ይኖረናል። ለሀገር እድገት ጡብ ያቀበሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለቅንብራችን እናስቃኛችኋለን። ኡጋዴን ድረስ ሰርቻለሁ። በእግረኛ ነው የምንሰራው። የኢቲቪ ማህደር ዝግጅታችን ፓንአፍሪካኒስቱን አምባሳደር መለስ ብለን እናስቃኛችኋለን። የኢቲቪ አመሻሽ አጀንዳ ዜና የግንባታ ደህንነት ላይ ትኩረቱን አድርጓል። በሪፖርተር ውሎ የአዲስ አበባ የምሽት የህንፃ ግንባታ ድባብን በስፋት እናስቃኛለን። በዓለም አቀፍ ዘገባችን በሶማሊያ አስቸኳይ የሰብአዊ ድጋፍ ጥሪ ስለመደረጉም እንመለከታለን። በያዙት ተሽከርካሪ አንዲት ግለሰብን አግተው ዝርፊያ በመፈጸም በከባድ ወንጀልና የተከሰሱ ግለሰቦች እጃቸውን አግኝተዋል። የህግ ሚዛን ጉዳያችን ደግሞ ይህንን በስፋት ይመለከታል። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዲስና ወቅታዊ መረጃዎችን አካቶ አንተነህ ደግፌና መቅደላዊ ደረጀ ጋር ምሽት 12 ሰዓት ይጠብቋችኋል። ተከታተሉ። በማህድን ዘርፍ ላይ የሚስተዋሉ ህገወጥ አሰራሮችና የባህላዊ አመራር ዘዴ ከዘርፉ አስፈላጊውን ጥቅም እንዳይገኝ ያደረጉ ማነቆች መሆናቸው ተገለጸ። በሀገሪቱ ያለው የማዕድን ሀብት ክምችት ጥቅም ላይ ለማዋል የሁሉም ዘርፍ ባለድርሻ አካላት ቅንጅት እንደሚያስፈልግ ማዕድን ሚኒስቴር አስታውቋል። መለሳም እንደ ተጨማሪ ዘገባ አለው። የሀገሪቱን ኢኮኖሚ ለማሳደግ ከፍተኛ ድርሻ ይኖራቸዋል በሚል ማሻሻያና ትኩረት ከተሰጠባቸው ዘርፎች መካከል ማዕድን አንዱ ነው። በዚህ የትኩረት አቅጣጫም በሀገሪቱ ያሉ የማዕድን ሀብቶችን መለየትና በተሻለ መንገድ አምርቶ መጠቀም እንዲቻል ባለፉት 3 ዓመታት በርካታ ተግባራት ቢከናወኑም አሁንም ከዘርፉ ተገቢውን ጥቅም ማግኘት አልተቻለም። ክልል በዘርፉ ላይ የተሰጠውን ትኩረት ወደ ተግባር ለመቀየር አሁን ላይ የሚስተዋሉ ችግሮች ፈተና መሆናቸውን አስታውቋል። የተሻለ አፈጻጸም ተመዝግቦባቸዋል፣ ከወርቅ በስተቀር ማለት ነው። ወርቅ ትንሽ ወርዶብናል። ፍቃድ የወሰዱና ወደ ስራ የገቡት በተለያየ ምክንያት ራሳቸው ባላሟሉት ያልገቡበትና እንደገና ኤክስፕሎሬሽን ላይ ጥናት ላይ ያሉት አሉ። የኮንትሮባንድና ህገወጥ ስራ ነው እዚህ ላይ በጣም ከፍተኛ ችግር የሆነው በሚመረተው ላይ ማለት ነው። ሶስተኛው ችግር የሰላም እጦት ነው። በዚህ 6 ወር ውስጥ እንግዲህ ያቀድነው ወደ 625 ኪሎ ግራም እናስገባለን ብለን አቅደን
ያስገባነ ወደ 154.28 ኪሎ ግራም አስገብተናል ለብሔራዊ ባንክ ማለት ነው። በዚሁ ውስጥ እንግዲህ ያው በተፈልገው ጥት ማግኘት ያልቻልንበት ምክንያት በዋናነት እንደ የክልልም እንደ አገር ምን ወስደው የኮንትሮባንድ ንግድ በማስፋት ያው የሚጠበቀው ጥት በዛው ምክንያት ማግኘት አልቻልንም። በ2016 ግማሽ አመት እንደ ሀገር ከማዕድን ዘርፉ 243 ሚሊዮን ዶላር ገቢ ለማግኘት ቢታቀድም ማሳካት የተቻለው 143 ሚሊዮን ዶላር ብቻ ነው። ለዚህ ደግሞ ማዕድንን በባህላዊ መንገድ ማምረትና በዘርፉ ላይ የተሰማሩ ባለድርሻ አካላት ያልተናበበ አሰራር ከማዕድን ሀብቱ ተገቢው ጠቀሜታ እንዳይገኝ አድርጓል። የከበሩ ማዕድናት ላይ ብቻውን ልናገኝ የምንችለው ነው አሁን እንደ ሀገር ኤክስፖርት ብለን በማዕድን ዘርፍ ምናቀረው ማለት በአጠቃላይ ይሄ ዘርፍ የሚመረበት ሁኔታ ጊር የሚያረግ ነው። ወርቁም በዚ ያረጋው ከባህላዊ ምርት ላይ ነው። አንድ እኮ ፋብሪካ እኮ ነው ያለን እስካሁን በሀገሪቱ ታሪክ ማለት ነው። በዘመናዊ መንገድ ወርቅ የሚያመርት ፕሮፌሽናልም ባልሆነ መንገድ አካባቢን በሚበክል መንገድ ጭምር ምናመርተው ነው ወርቅ ምንለው። ብዙ ህገ ወጥ አካላት ያሉበት ነውና ይሄ ወደ መስመር መግባት አለበት። በሀገሪቱ ያለውን የማዕድን ሀብት ክምችት መለየትና ማልማት የሚያስችል ሁኔታን ለመፍጠር በሀገር አቀፍ ደረጃ የማዕድን ካውንስል የተቋቋመ ሲሆን ካውንስሉም ከባለድርሻ አካላት ጋር በጥምረት ለመስራት የሚያግዝና በዘርፉ ላይ ያለውን ችግር ለመቅረፍ የሚያግዝ እንደሆነም ሚኒስትሩ ጠቁመዋል። ሀብቱን ለማወቅም ትልቅ ኢንቨስትመንት ይፈልጋል። መድበን ኢንቨስትመንቱን ሀብቱን ማወቅ አለ፣ ሀብቱን መሸጥ አለብን። አለን ሀብት በእንደዚህ አይነት የሚገመት እንዲህ አይነት ሀብት አለ ብለን አልሚዎችን ማምጣት አለብን ዓለም ላይ። ያ ቅድም እንዳልኩት ኮንዲዩሲቭ ኢንቫይሮንመንት ጠቅላላ እንደ ሀገር ኮንሺየስሊ የሚመራ ኮንዲዩሲቭ ኢንቫይሮንመንት እንዲኖር መሰራት አለበት። የማይኒንግ ካውንስሉም ዓላማ ይሄ ነው። የሀገር መሪዎች፣ የክልል መሪዎች፣ ሚኒስትሮች፣ የሚመለከታቸው አካላት በሙሉ ተባብረው መመራት ያለበት ሀብት ስለሆነ ከዛ አኳያ እየተሄደ ነው ብዬ አስበው። በ2016 ዓመተ ምህረት ለግንባታ የሚያገለግሉ ማዕድኖችና ከሲሚንቶ ምርት ጋር ተያይዞ ሲነሱ የነበሩ ችግሮች ላይ መሻሻሎች መታየታቸውን የማዕድን ሚኒስቴር አስታውቋል። በቲክቶክ የማህበራዊ ሚዲያ የሚታወቀው ናፒ ሀዋሳ የሚገኘው ኃይሌ ሪዞርትን በተመለከተ ለለቀቀው ቪዲዮ ይቅርታ ጠየቀ። ታላቁ ኃይሌ ገብረስላሴ የኢትዮጵያውያን ኩራት ነው ያለው ናፒ በሰራሁት ስራ ክብሩን ዝቅ ካደረኩ ከልቤ ይቅር ማለት እፈልጋለሁ ብሏል። ንብረት የተሆነ ተጨማሪ አለው። ቲክቶክ በተሰኘው ማህበራዊ ሚዲያ የሚታወቀው ኢኳቶሪያል ጊኒያዊው ናፒ በቅርቡ ሐዋሳ በሚገኘው ኃይሌ ሪዞርት ላይ የቅሬታ ቪዲዮ ለቆ በርካቶች ሲነጋገሩበት፣ የቅሬታ ድምጾችም ሲሰሙበት ሰንብተዋል። ናፒ ወደ ኢቲቪ ስቱዲዮ መጥቶ ባደረኩት ሁሉ የታላቁ ኃይሌን ክብር አጉድዬ ከሆነ ይቅርታ መጠየቅ እፈልጋለሁ ሲል ተናግሯል። ኢፍ ኃይሌ ሂም ዲ ሌጀንድ ኢፍ ሂ ፋይንድ ማይ አክቲቲዩድ ማይ አክሽንስ ማይ ቪዲዮ ቬሪ ኦፌንሲቭ ቬሪ ዲስሬስፔክትፉል ኤንድ አም ሄር አይ ዋንት ቱ ቴል ሂም ኤ ቢግ አፖሎጂ ቱ ዩ ብራዘር አይ ሬስፔክት ዩ ኤ ሎት አስ አን አፍሪካን ብራዘር and I apologize to you from the bottom of my heart. ታላቁ ኃይሌን በተግባሬና በለቀቁት ቪዲዮ ካስከፋው፣ ቅር ካሰኘው፣ የወንድሜን ክብር ካጎደልኩ በጣም ይቅርታ ማለት ፈልጋለሁ። ኃይሌን እንደ አፍሪካዊ ወንድሜ በጣም አከብረዋለሁ። ከልቤ ይቅርታ ጠይቃለሁ። ትክክለኛው ነገር መደረግ አለበት ብዬ ስለማምን ስራዬ ካስከፋ ይቅርታ እጠይቃለሁ። የለቀኩት ቪዲዮ ኢትዮጵያውያንን እንዳስቆጣ አውቄያለሁ። ኃይሌ ጀግናችሁ ነው የሚለው ናፒ ለኃይሌ ለራሱ ስልክ ደውዬም ይቅርታ ጠይቄዋለሁ ብሏል። የኢትዮጵያን ሕዝብ ቁጣና ቅያሜያቸውን በጣም እረዳለሁ። ጉዳዩ ስለ አንድ የሕዝብ ታላቅ ሰው ነው። ሕዝቡ ያልተረዳኝ ነገር ችግሩ ከኃይሌ ጋር አልነበረም። ለኃይሌ ስልክ ደውዬለታለሁ። ኢትዮጵያን እንደ ሀገሬ ነው የሚመለከታት ያለው ናፒ ኢትዮጵያ በዓለም መድረክ የሚገባትን ያለ እውቅና እንድታገኝ የአቅሜን ጥረት አደርጋለሁም ብሏል። ተመልካቾቻችን፣ አሁን ደግሞ አስደናቂና አስገራሚ ስለሆነው አይነ ስውር ፈረስ ጋላቢ እንንገራችሁ። ፈረስ መጋለብ እንኳን ለአይነ ስውር፣ አይን ላለው ሰው ከባድ ሊሆን እንደሚችል ይገመታል። እንጅባራ ከተማ አቅራቢያ ለተወለደውና በልጅነቱ የአይን ብርሃኑን ላጣው አዲስ ሰውነት ግን ፈረስ ትከሻ ላይ ወጥቶ ሽምጥ መጋለብ፣ ሸርጥ መጫወት
እንዲሁም ጋሻ መውጋት የተካነበት ሆኗል። በአመታዊው ያገው ፈረሰኞች በዓል ይሁን አከባባዊ በዓሎች ሲከበሩ አዲስ ፈረስ ላይ ወጥቶ እኩል የአይን ብርሃን ካላቸው ጓደኞቹ ጋር ታዳሚውን የሚያስደንቅ ትርኢት ያሳያል። ባልደረባችን ዮሐንስ ፍሳ ከዚህ አስገራሚ አይነ ስውር ፈረስ ጋላቢ አዲስ ሰውነት ጋር ቆይታ አድርጓል። ከራስ አንደበት እንደሚከተለው ይደመጣል። ስሜ አቶ አዲስ ሰውነት ባላለሁኝ። ያው ትውልዴ ኳንቻቦ ነው፣ ሱሪ ጎጥ ነው። ስወለድ ደህና ነበርኩኝ። ያው ካደኩኝ በኋላ እንደዚህ ተከሰተብኝ። ፊት ልምምድ አለኝ በፈረስ ጨዋታ በጣም እንግዲህ ከሰማያዊት ጊዮርጊስ ጋር እሱ ሰማያዊት ጊዮርጊስ ሆኖ ምንም ፈራውና ወደኋላ መሆነው ነገር የለም። የሚያጫውተኝ ማንም ይምጣ በጣም እንግዲህ የሰማያዊት ጊዮርጊስ ፈቃድ ሆኖ ምንም ምድርነክ ይቻላቅም። እንግዲህ በሰማያዊት ጊዮርጊስ ፈቃድ ጓደኞቼም በጣም ይመቹኛል፣ እኔም ለጓደኛ እመቻለሁኝ። በጣም እኔ ወደኋላ መሆነው ነገር የለም። ወደፊትም ማስበው እኔ ሞራልና በቃ ድክመት ነገር አልፈልግም። ምንም ድክመት ሌና ያለ ድክመት ምንም አልዳርግም። የወደፊት ምንም ይህን ነገር ቀጥላለሁ የሚል ሀሳብና ሀሳብ አለ። ምንም ድክመት አይሰማኝም። ከፈረስ ላይ ሲሆን በጣም ከፈረስ ላይ ነው ደስ የሚለኝ። ይሄ የሰማያዊት ጊዮርጊስ ፈቃድ ሆኖ ምንም የሚሰማኝ ነገር የለም። መከብት ላይ ሲወጣ የእሱ ስራ ሆኖ ለሰማያዊት ጊዮርጊስ ምንም የሚሰማኝና የሚሰማኝ ነገር የለም። ጓደኞቼን ይጀ ማለት ነው። ጓደኞቼ ምንም አይጥሉኝም። እኔ የማሳፍረው ነገር የለም። ምንም የሚያጫውቱ ጓደኛ ምንም ሁሉ አለ። በቃ እኔ ላጫውት ነው የሚል ምክንያቱም ለእሱ ተሰጦ ሆኖ ማለት ነው። ከልክ ከምድር ከምጓዝ በፈረሱ ሆኜ ስጫወት ነው በጣም ደስ የሚለኝ። የሚያጫወቱ ጓደኞችም በጣም ጋሻ አሰጣጥ ምንም በስነ ስርዓት አድርገው ነው እንግዲህ የእሱ ፈቃድ ነው። ጋሻም ሰወጋ አይሳተኝም፣ ምንም አይልም። በምድር ከምጓዘው በፈረሱ ሆኜ ብሄድ በጣም ነው ደስ የሚለኝ። እኔ ይህን ታሪክና ቅርጽ በጣም የወደፊቱ እኔ እንደኔ አይነት ብቻ እንደኔ ይህን ስጦታ አይስጥብኝ እንጂ ጓደኞችም በሙሉ በቃ የኔን ሞራልና ወንድነት እንዲይዙ በጣም ስሜት አለኝ። ለምሳሌ አሁን ሰው ሲሞት እልቅሶ አለ። በዚህ በታቦት በቃ ሆ ማለት አለ፣ አይሞሎ ማለት አለ። በዛም አለሁበት፣ በፈረስ ጨዋታም በሁሉ አለሁበት። እንግዲህ የሰማያዊት ጊዮርጊስ ሆኖ በሁሉም ነገር አለሁበት፣ ተመስገን ነው። በፈረስ ጉጉስ እጫወታለሁ፣ ሽምጥ እጫወታለሁ። በሙሉ ምንም ነገር የሚሳነኝ የለም። እንግዲህ ጓደኛ አብሮ የሚያጫወተኝ ጓደኛ ምንም ቢያልፍ እንኳ ይሃ ትቶኛ ሄድም እንጂ ቢያልፍ እንኳ ዝም ብሎ ጊዮርጊስ ዝም ብሎ ብድግ አድርጎ በቃ እነሱ ጋር ምንም ምድር ነክቼ አላውቅም። ምክንያቱም አብሮ የሚያጫወተኝ ጓደኛ በጣም ደስ የሚል ነው ጓደኛ ያለኝ። አይ በጣም በስሜትና በስሜት አሁን እንዲያውም በቃ በሚኒስኮ ተመዝግቦ አጠቃላይ እንዲያውም ዘንዶ የተደረገው ድርጅት በዝሆኑ አለቃ ጥረትና ግረት በጣም ደስ የሚል ነገር እንዲያውም በሚኒስኮ አሁን ተመዝግቦ የወደፊት እኔን ጥሩና ጥሩ ድል አገኛለሁ የሚል ግምት አለ። በአጠቃላይ በቃ በጣም እገረማለሁ። ግን እንደዚህ አይነቱን ዜጋ አይዞህና በማለትና በማደፋፈር አይዞ በማለት የወደፊቱን አሁን መንግስት እኔን እንክብካቤ እንዲደረግልኝ የወደፊት እኔ በሙሉ የወደፊት እንጂ መሆነው ወደኋላ አልሆንም። በአማራ ክልል ከሚገኙ ብሔረሰቦች አንዱ ለሆነው ለአገው ሕዝብ ፈረስ ተወዳጅ ነው። ከጥንት ጀምሮ እርሻውን የሚያርሰው የሚወቃውም በፈረሱ ነው። ከ1933 ዓ.ም ጀምሮ መከበር የጀመረው የአገው ፈረሰኞች በዓል በሰባት ቤት የአገው ፈረሰኞች ማህበር እየተመራ አሁን 84ኛ ዓመቱ ላይ ደርሷል። ናርዶስ አዳነ በአገውና ፈረሰኞቹ ዙሪያ አንድ ዘገባ አዘጋጅታለች። እሱን ታስቃኘናለች። ጊዮን ከሚፈልቅበት ግርጌ ያለ አመት እስከ አመት ልምላሜ የማይታጣበት ለኑሮ ምቹ አየር ባለቤት ነጭ ጋቢ ኩታ ደራቢ አመስጋኝ አራሽ ህዝብ ያለበት ወረሃ ጥር ሲመጣ ወገቡን ታጥቆ የዘመናት ወዳጁን አጋዡን የቤትም የውጭም ግርማውን ፈንዞን ይዞ አደባባይ ላይ ይታያል። ማነ ቢባል እኔ የፈንዙ ጌታ የሻሹ ጌታ አይሞሎ እንበል ጋሻንምታ ብሎም ይጋብዛል። አይሞሎ የፈንዞ ጌታ አይሞሎ። ለአገው ህዝብ ፈንዞ ተወዳጅ ፈረሱ ነው። ከጥንት ጀምሮ እርሻውን የሚያርሰው የሚወቃውም በፈረሱ ነው። ሰርግ ቢሄድ ለቅሶ ቢጠራ ጦርነት ቢመጣ ያለ ፈረሱ አይሆንለትም። ለዚህ ህዝብ ከእንስሳቱ የመረጠው ለቤቱ ቀኙ ነው ፈረስ። ታዲያ ይህንን ቁርኝቱን ለማስታወስ ነበር በ1933 ዓ.ም በሰባት ቤት አገው ፈረሰኞች ማህበር የሚመራ ታሪካዊው በዓል አንድ ብሎ መከበር የጀመረው። ይኸው አሁን 84ኛ ዓመቱ ላይ ደርሷል።
አገው ፈረሱን ሲይዝ በፍቅር ተንከባክቦ የተመረጠውን መግቦ ነውና ፈረሱም ለጌታው ታዛዥ ነው። ታዲያ በየአመቱ ጥር 23 ሲመጣ ይታዛዥ ፈረስ በቀይ ጌጥ ተሽቆጥቁጦ የሀገሩን መለዮ ባንዲራውን አንግቶ ከባለቤቱ ጋራ ለሱ ክብር በተሰናዳ ድግስ ላይ ይገኛል። ሜዳው አይበቃውም፣ ይቦርቃል፣ በቄንጠኛ አካሄድ ትሪቱንም ያቀርባል። የታጠቅ ጌታ ያን ቀን ከፈረሱ ጋር እየተንጎማለለ መታየት ክብሩም ነው። አይሞሎ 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 ይህንን ትልቅ በዓል የሚያከብረው ማህበር አሁን ላይ 65,000 አባላት አሉት። እነዚህ አባላት በየወሩ መዋጮም ያዋጣሉ፣ ይመክራሉ፣ ይዘክራሉ፣ ይጠያየቃሉ። በችግርም ሆነ በደስታ ፈረሶቻቸውን ይዘው ይገኛሉ። የማህበሩ አባል ለመሆን የፈረስ ባለቤት መሆን ባይጠይቅም አገው ከፈረስ ውጪ ራሱን ማሰብ አይችልምና ብዙሃኑ ፈረስ ገዝተው አባል ይሆናሉ። የማህበሩ አባል ቀን ጥሎት ወራዊ መዋጮ ባይከፍል ችግሩን ይጠየቃል፣ ካላሳመንም ይቀጣል። አንድ አባል ከብቱን፣ ንብረቱን፣ ቤቱን ቢያጣ መዋጮ ይደረግለታል። በተለይም ፈረሱን በሞት ካጣ ሰጋር ፈረስ ተገዝቶ ይሰጠዋል። ይህ የአገው ባህል ነው። በየአመቱ የማህበሩ በዓል ሲከበር ሃይማኖት፣ ጾታ፣ እድሜ ሳይገድብ ሁሉም ፈረሱን ይዞ ይሰግራል፣ ይታያል፣ ይዋባል፣ ያከብራልም። ታዲያ በዚህ መሃል መውደቅ፣ መሰበር፣ መጎዳት፣ መነሳት ይኖራልና ወጌሻውም ፈቹም ሐኪሙም ቁጭ ብሎ ይጠብቃል። ይህ ላለፉት 83 ዓመታት የቀጠለ በአድዋ ጦርነት ከፊት የቀደመ በአምስት ዓመታት የፋሽስት ቆይታ ጣሊያንን ያረበደበደው የአገው ምድር ፈረሰኞች በዓል ነው። ዘንድሮም 84ኛውን የአገው ፈረሰኞች በዓል ለማክበር ህዝቡ በጉጉት ከተሞችን በድምቀት እየጠበቁ ይገኛሉ። ለብዙ ዓመታት የዘለቀ የህዝብ በዓል ነውና እኛም እንኳ ሱቲ ስካሴዛ ምሬታ ሜትስ አዊው ፈርስቲኒውስ ማበሪው ባልስ ዴክስ ታምሱኳስ ሸጊባል የሃይምሃና ብለናል። አይሞሎ አይሞሎ አይሞሎ። ወደ ውጪ ዜናችን እናልፋለን። የአውሮፓ ህብረት በቀይ ባህር አዲስ ወታደራዊ እርምጃ እንደሚ